ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የዩቲብ ቻናላችን ቤተሰቦች ዛሬ በአዲስ ትምህርት ተመልሰናል ማለት ነው በዛሬ የትምህርት ክፍለ ጊዜያችን አዲስ ትምህርት ነው የምንጀምረው በፍረሽማን የትምህርት ጊዜያችሁ ከምትማሩ ትምህርት መካከል ሎጂክ ንድ ክሪቲካል ቲንኪንግ ተብሎ የሚታየውን በጣም አጓጊና ደስ የሚለውን ትምህርት እንጀምራለን ማለት ነው እንግዲህ ይህን ትምህርት አብዛኞቻችሁ እንደምትወዱት ተስፋ አድርጋለሁ እንግዲህ በዚህ ሎጂክ ን ክሪቲካል ቲንኪንግ በሚባለው ትምህርት ላይ ከምትማሯቸው ነገሮች መካከል በዋነኝነት የሚጠቀሰው ቻፕተር ላይ ኢንትሮዳክሽን ፊሎሶፊን ትማራላችሁ ስለ ፍልስፍና የተለያዩ እውቀቶችን ታዳብራላችሁ ፍልስፍና ምንድን ነው የሚለውም ትረዳላችሁ ቻፕተርቱ ላይ ደግሞ ቤዚክ ኮንሴፕት ሎጂክ ስለ ሎጂክ ያለውን ሎጂክ ማለት ስነ አመንኪዮ ሲሆን ስለዚህ ያለውን ነገር ትረዳላችሁ ቻፕተር ስሪ ላይ ሎጂክ ኤንድ ላንጉጅ ሎጂክ እና ቋንቋዎች ያለውን ግንኙነት ትማራላችሁ ቻፕተር ፎር ላይ ቤዚክ ኮንሴፕቶ ክሪቲካል ቲንኪንግ ዋና ዋና የሚባሉትን የክሪቲካል ቲንኪንግ አይነቶች ትማራላችሁ ቻፕተር ፋይፍ ላይ ደግሞ ብዙ ጊዜ ፋይናል ፈተና የሚወጣበትን ኢንፎርማል ፋላሲ የሚባሉትን ሀያ ሁለት የፋላሲ አይነቶችን በደንብ ትማራላችሁ ቻፕተር ሲክስ ላይ ደግሞ ካታጎሪካል ፕሪፖዚሽን የሚባለውን ብዙ ጊዜ ፈተና ማይመጣውን ትምህርት የተወሰነ የሚመጣበት ነው ግፋቢ አንዱ ጥያቄ እሱን ትማራላችሁ ማለት ነው እንግዲህ በቻፕተሯ ላይ ኢንትሮዳክሽን ፊሎሶፊን ማለትም ፍልስፍና ምንድን ነው የሚለውን ነገር ለማየት እንሞክራለን ማለት ነው እንግዲህ እንደምታውቁት ፍልስፍና የራሱ የሆነ ትርጉም ያለው ሲሆን ብዙ ጊዜ ደግሞ የሚነሱ ጥያቄዎች አሉ ፊሎሶፊ ወይም ፍልስፍና እንዲሁ በቀላሉ ዲፋይን ማድረግ ወይም ብያኔ መስጠት ይከብዳል እና ለምንድን ነው ፍልስፍና እንዲህ ነው ብለ መግለጽ ያቃተን የሚል ጥያቄ በመምህሮቻችሁ ትጠየቃላችሁ ምክንያቱም ፍልስፍና ወይም ፊሎሶፊ ሁሉን አቀፍ ወይም ሁለንተናዊ ነገሮችን የመዳስ ተፈጥሯዊ ባህሪ ወይም ዩኒቨርሳል ኔቸር ፍልስፍና በባህሪው ይህም ማለት ደግሞ ፍልስፍና ስፔሻሊ አንድ ነገር ለይቶ ማጥናት አይቻልም ወይም ስለ አንድ ነገር ብቻ ያጠናም በዚህም ምክንያት ፍልስፍናን ፊሎሶፊን እንዲፋ ማድረግ ያስቸግራል እንግዲህ ሎጂክ ትምህርት በተፈጥሮ ትንሹ ስብስብ ይመስላል ሎጂክ ትምህርት ማጥናት የሚጠይቅ መረዳት የሚጠይቅ የእኛን የማሰብና የማገናዘብ የሚጠይቅ ሲሆን እንግዲህ ቤዚክ ፊቸር ኦፍ ፊሎሶፊ የምንለውን ነገር ምንድን ናቸው የሚሉትን ነገር እንማራለን እንግዲህ ፊሎሶፊ የሚለውን ቃል ከማየታችን በፊት ፊሎሶፊ የሚለው ቃል ከየት መጣ ሲሆን ፊሎሶፊ የሚለው ቃል ፊሎ ሶፊያ ከተባሉ ሁለት የግሪክ ቃላት የመጡ ነው ፊሎ ማለት ላቭ ሲሆን ወይም ፍቅር ሲሆን ሶፊያ ማለት ደግሞ ዊዝደም ማለት ነው በአጭሩ ፊሎሶፊ ቃል በትርጉም ደረጃ ላቭ ኦፍ ዊዝደም እንለዋለን ላቭ ኦፍ ዊዝደም ማለት ደግሞ ጥበብን መሻት ጥበብን መሻት ወይም መፈለግ ነው ማለት ነው ስለዚህ ከላቭ ኦፍ ዊዝደም ጥበብን መሻት ተነስተን ፊሎሶፊን በተወሰነ መልኩ ማብራራት እንችላለን ማለት ነው እንግዲህ ፊሎሶፊ ማለት ስቴት ኦፍ ቪ ን ቢሊፍ አባት ላይፍ ንድ ዩኒቨርስ ነው ፊሎሶፊ ወን ፍልስፍና የምንለው ነገር ምንድን ነው እኛ አለምን የምናይበትና እችን ምድር ህይወትን የምናይበት መንገድ ፍልስፍና እንለዋለን ሁላችንም በዚች አለም ላይ ስንኖር የራሳችን የሆነ ፍልስፍና ወይም አመለካከት አለን ይሄም ህይወትን የምናይበት ነው ሁለተኛ ላይ ምን ይለናል ፕሮሰስ ኦፍ ቢሊንግ ክሪቲሳይዚንግ ሞስት ዲፕ ንድ ኮንሴፕሽን ኦፍ ቢሊፍ ነው ስለ የሆን ነገር ያለን ስለ ህምነታችን ያለን ለካከት ሊሆን ይችላል ራሽናል አቴምፕት ዘወርድ አስሆል ነው ይሄ ደግሞ ራሽናል በሆነ መንገድ አለምን የምናይበት መንገድ ነው ሎጂካ አናላይ ኦፍ ላንጉጅ ን ክላሲፊኬሽን of ሚኒንግ ን ነው ሎጂካሊ በሆነ መንገድ ስነ ምክንያታዊ በሆነ መንገድ ነገሮችን ክላሲፋይ የምናደረግበት ትርጉም የምንሰጥበትም ፊሎሶፊ እንለዋለን እሺ እዚ ጋ ግሩፕ ኦፍ ፐርናል ወርግ ፕሮብሌም ወር ፊሎሶፈርስ ኦልዌይስ አንሰር ነው ማለት ለተለያዩ ነገሮች ፊሎሶፈሮች የሚሰጡ ምክንያት ነው አንድ ጊዜ ደግምላቸዋለሁ ምን ማለት ነው ፊሎሶፊ ስቴት ኦፍ ቪው ኦፍ ቢሊፍ አባውት ላይፍ ንድ ዘ ዩኒቨርስ ዊች ኦፈን ሲባል ምን ለማለት ነው ፊሎሶፊ ማለት ህይወት ስለ አለም በሰው ልጆች አምሮ ውስጥ ጥያቄ የሚያስነሱ ተጨባጭ የሆኑ ማስረጃ ያልተገኛላቸው ነገሮች አሉ ያንን አመለካከት ወይም ነጸብራቅ ማለት ነው ለምሳሌ ስለ ህይወት ልናነሳ ከምጥ በኋላ ህይወት አለ የለም የሚለው ጥያቄ አለ ገነትና ሲኦል የሚባሉ ነገሮች አሉ የሚባሉ የሉ የሚባሉት ነገሮች አስቡት ገነትና ሲኦል አለ ወይ ብልዬ ብጠይቃችሁ ምን ትሉኝ አላችሁ አሁ አለ ልትሉ ትችላላችሁ ቢሊፍ ነው ይሄ እምነታችሁ ነው ይሄ እምነት ደግሞ ፍልስፍና የምናስብበት መንገድ ፍልስፍና እንለዋለን ፈጣሪ አለ ብዬ ቢጠይቃችሁ ይህ የሚታየው ገሃዱ አለም ላይ ከየት የመጣ ነው ብዬ ቢጠይቃችሁ በዘት የመሳሰሉ ጥያቄዎችን ይመልሳል ስለዚህ ነው ነገሮች ያለን መልከታ ፊሎሶፊ ይባላል ስለነገሮ ነገሮች የምናስበት መንገድ ፍልስፍና ብለን እንናገራለን ታዲያ በነዚህ ነገሮች እያንዳንዱ ሰው የራሱ የሆነ የግል ምልከታ ይኖረዋል ማለት ነው። አሁን ለምሳሌ ሰምታችሁ እንደሆነ የእኔ ፍልስፍና ነው ይላሉ አንድ ሰው ወጣ ያለ ሀሳብ ካለው ደግሞ እሱ እኮ ፈላስፋ ነው ይባላል አደለም የሆነ ለየት ያለ ስናራምድ የተለየ የተለየ ሀሳብ ስናንቀሳቀስ እሱ ፈላስፋ ነው ይባላል እንደዚህ ነው ደግሞ ስለ እነዚህ ነገሮች በተሻለ መጠን ምክንያታዊ ሀሳብን ተንተርሶ የሚሰጥ ምልከታ ካለ ስለ ነው ማለት አሁን ለምሳሌ ሃቪንግ ፊሎሶፊ ወይም ኢንፎርማል ሴንስ ኦፍ ፊሎሶፊ የምንለው ነገር ምንድን ነው በሰው ልጆች አምሮ ውስጥ ጥያቄ የሚያስነሱ ተጨባጭ ሆኑ ማስረጃ ያልተገኘላቸው ጉዳዮች አሉ ወይም እያንዳንዱ የራሱ የሆነ ሀሳብ አለው ሀቪንግ ፊሎሶፊ በሃይማኖት የግል የሆነ የጋራ ነገር አለው ከዛ አንጻር ነው ፊሎሶፊን የምንለው ማለት ነው ዱንግ ፊሎሶፊ ደግሞ የምንበለበት መንገድ ምንድነው በሰው ልጆች አእምሮ ውስጥ ጥያቄ የሚያስነሱ ተጨባጭ ሆኑ ማስረጃ ያልተገኘላቸው ነገሮች አሉ እነዛን ተንተርሶ የሚገኝ ምልከታ ዱንግ ፊሎሶፊ ብለን እናገራለን ባለን ፍልስፍና ነገሮችን ክሪቲካል ቲንኪንግ በሆነ መንገድ አናላይዝ አርገን ኢቫሉዌት አርገን ጀጅ አርገን የምናደርግበት መንግስት እንችል ዱንግ ፊሎሶፊ ማለት እንችላለን አንድ ሰው ሃቪንግ ፊሎሶፊ ማለት ማንኛውም ግለሰብ ስለ ነገሮች ያለው የራሱ አመለካከትና አቋም ነው ዱንግ ፊሎሶፊ ደግሞ ሳይንሳዊ ፍልስፍና ማለት ሲሆን ሳይንሳዊ ሂደትን ተከትሎ ነገሮችን የማጥናት ሂደት ነው እንግዲህ ዱንግ ፊሎሶፊ ከሃቪንግ ፊሎሶፊ ይበልጣል ይሄንን ነገር መረዳት አለባችሁ ሃቪንግ ዱንግ ፍሎሶፊ ከኖት ቢትሪት ኢንዲፐንደንት እነዚህን ነገሮች ደግሞ ለማየት አንችልም ይሄም ፈተና ላይ ይወጣሉ ሃቪንግ ፍሎሶፊ ኖት ሰፊሽንት ፎር ዱንግ ፊሎሶፊ ፊሎሶፊ መኖር ስላለን ብቻ የሆነ የተወሰነ ሀሳብ ነገር ስላለን ብቻ ፊሎሶፊ ብንሰራ ዱንግ ፊሎሶፊ ማለት አንችልም ይህንንም ነገር በደንብ ያዟቸው ማለት ነው እንግዲህ ሁለተኛው ልደግሞ ያየነው እዚህ ያየናቸው እነዚህ የማከብባቸውን ነገሮች በደንብ ለማየት ሞክሩ ማለት ነው ግሩፕ ኦፍ ፐርናል ፕሮብሊም የምንለው ጋል ግሩፕ ኦፍ ፐርናል ፕሮብሊም ዛት ኢንተረስት ፒፕል ንድ ፎር ዊች ፊሎሶፍር ወይ አንሰር ይሄ ደግሞ ምን ማለት ነው ፊሎሶፊ የሰው ልጅ ለሚያነሳቸው መሰረታዊ ፍልስፍና ጥያቄዎች ለሚባሉት ለምሳሌ እውነት ምንድን ነው እውቀት ምንድን ነው ውበት ምንድን ነው? ከሞቱ በኋላ ህይወት አለ ላይፍ አፍተር ዴይዝ ስለሚባሉት ነገሮች የመሳሰሉት መልስ ተደርጎ የሚገለጽበት ነው ለምሳሌ ፊሎሶፊ እነዚህን የመሰሉ የሰው መሰረታዊ ጥያቄዎች ምላሽ ለመስጠት በሚደረጉት ጥረት ብዙ ቴዎሪስ እና ሲስተማዎችን አድጓል ለምሳሌ ኤክስቴንሽናሊዝም አይዲያሊዝም ሪያሊዝም መውሰድ እንችላለን እነዚህ እንደ የሰው ልጆችን ጥያቄዎች ለመመለስ የመጡ የተለያዩ የፍልስፍና አይነቶች ናቸው እነ ሲቪክ ስለያሉ ስለታውቶሎጂ ሎጂ ምናምን የመሳሰሉት አሉ በደንብ በሰፊው ነው የምናያቸው ግን ዋና ዋና የሚባሉት ጀመረን ስለምናየ ማለት ነው እዚ ጋር ሎጂካል ላይ ኦፍ ላንኮች የምንለው በየወት ህወታችን ውስጥ ከምንጠቀምባቸው ሳይንሳዊ ስራዎች ውስጥ የምንጠቀማቸው ቃላትና ተርሞች ምን አይነፍች ይሰጣሉ የሚለውን እንዲሁም የትርጉም ግርታ እንዳይፈጥሩ ማድረግ ሌላኛው የሎጂካ አላማ ነው ማለት ነው እንግዲህ በስፋ ቻፕተር ስሪ ይሄን ነገር የምናየው ማለት ነው ግን ከዛ በፊት ኮር ኮንሴፕቶፍ ኦፍ ማለት ነው ኮር ኮንሴፕት ፊሎሶፊ ፊሎሶፊ ምንላቸው ዋና ዋና የፊሎሶፊ ወይም የፍልስፍና አይነቶች የምንላቸዋሉ አራት ናቸው አራቱን ደግሞ ከፋፍለን እናያቸዋለን እንግዲህ ለዩቱብ ቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረግ እንዳትረሱ ወደ ትምህርቶቹ እንገባለን ፊሎሶፊ ዲፈረንት ፕራይመሪ ኦር ሰከንደሪ ብራንቾች ሲኖሩት በፕራይመሪ ደረጃ የምናየው ሜታፊዚክስ አለ ኤፒስቲሞሎጂ አለ አክሲዮሎጂ አለ ሎጂክ አለ እንግዲህ እያንዳንዱን እንደ መግቢያ ያክል እንማራለን ለዛሬው ደግሞ እስቲ የምንጀምረው በሜታፊዚክስ ነው ሜታፊዚክስ ምን ማለት ነው ሲል ኢቲሞሎጂካ ድራይቭ ፍሮም የሆነው ሜታ ከሚል ሲሆን ሚኒንጉ ደግሞ ቢዮንድ ወይም አፖን ወይም አፍተር ከሚሉ ቃላት ሲሆን ፊዚካ የሚል ደግሞ ሚኒንስ ወይም ፊዚክስ ከሚለው ሊተራሊ ሚን አፍተር ዘ ፊዚክስ ነው ማለት ነው ስተዲ ዘ አልቲሜት ኔቸር ኦፍ ዘ ሪያሊቲ ነው ሜታፊዚክስ ምንድነው ሪያሊቲ ኦፍ ኤግዚስተንስ ማለት ሲሆን በገሃዱ አለም ውስጥ ያሉ ነገሮች መፈጠር መገኘት መኖር ማለት ነው ሪያሊቲ ኦፍ ኤግዚስተንስ ማለት ሲሆን ለምሳሌ እናንተ የምትማሩበት ክላስ የተፈጠረ የተገኘ ያለ ነው እንዴት ተፈጠረ እንዴት ተገኘ ገጽተው ምን አይነት ነው የምትማሩበት ክላስ ተብላችሁ ብትጠየቁ መልሳችሁ ምን ሊሆን ይችላል ይሄ ነው ሜታፊዚክስ ማለት ምናልባት እንዲህ ልንመልስ እንችላለን ካሸዋ ከስቢንቶ ወዘተ ተሰራ አራት ማዕዘን ነው ነጭ ቀለም አለው በውስጡ ብዙ ወንበሮች ሲንግል ሲንግል ወንበሮች አሉ ምናልባት የሚሉት ነው ከሳይንስ አንጻር ግን መልሱ ሌላ ነው የሚሆነው ማለት ነው አሁን በሜታፊዚክስ መሰረት በሳይንሳዊ መንገድ ስንመልሰው ይሄ ክላስ የተሰራው ኤሌክትሮን ፕሮቶን ኒውትሮን በአንድ ላይ ሆኖ በህግና በስርዓት አተምን ሰሩ አተም የምንለው ደግሞ በአንድ ላይ ሆኖ በህግና በስርዓት ኢለመንትን ሰሩ ኢለመንቶች በአንድ ላይ ሆኖ በህግና በስነ ማተርን ሰሩ እነዚህ ማተሮች በአይን የማይታዩ ቁስ አካል ናቸው ማተሮች በሚገባቸው የቴምፕሬቸር ና ኤነርጂ ሊክ በማድረግ ጠቃሚ ወደ ሆኑ እቃዎች ቀየር ናቸው ወዘይተ እየተባለ መጀመሪያ የሆነ ነገር ልንሰራ ስንል ከዚህ ነው አልምነሳው ኤሌክትሮን ፕሮቶን ኒትሮን እነሱ ሲዋሃዱ ምንፈጠሩ አተምን ፈጠሩ አተሞች ተዋህደው ኢለመንትን ፈጠሩ ኢለመንቶች በተም በቴምፕሬቸር እና በኢነርጂ አንድ ጋር በመሆን ምንም ፈጠሩ የሆነ ፈጠሩ በማለት ማለት ነው ማለት እዚህ ጋ ዴልዊዝ ሽስ የምንላቸው ነገሮች አሉ የሚያጠናቸው ነገሮች እነሱንም የምናያል አሁን ለምሳሌ ሌላ አንድ ጥያቄ ልጠቃችሁ የሃይማኖት አባቶች ለምን ይሰወራሉ ይሰወራሉ ይባላል ለምን ይሰወራሉ በአንድ ቦታ ሆነው ሌላ ቦታ የሚደረግ ነገር እንዴት ያውቃሉ ማለት የሃይማኖት አባቶች ፈጣሪ አይናል ና እንደዚህ ያለ እነዚያው ለምሳሌ ቅዱስ ተክለ ሃይማኖት ለምሳሌ በክርስቲያን የሄድኩላችሁ ና አሌላ አባቴ ተክል እየደረስ ማምን አደለ እንደዛ ሆኖ እንዴት ይረዱናል የሚለውን ጥያቄ ይጠይቃል ጊዜ ታይም ቦታና ስፔስ የበቁ ሃይማኖቶች ማለት ነው እነዚህ የሚሰወሩ አባቶች እንዴት ነው የሚሰወሩት ለማንኛውም ወደ ትምህርቱ እንመለስ ምክንያቱም ይሄ ሎጂክ ፍልስፍና በባህሪ ከፈጣሪ ጋር የሚያቀያይም አይነት ትምህርት ይመስላል ማለት ነው ግን ትንሽ እናየዋለን ስ እንግዲህ ሜታፊዚክስ ላይ ነው? እንዴሉዝ የሚያረጋቸው ሽዎች አሉ ጋድ የምንለው አለ ፍሪደም አለ ሶል አለ ኢሞርታሊቲ አለ ዘ ማይንድ ዘ ቦዲ አለ ፍሮም ዘ ሳብስታንስ ኮዝ ኤንድ ኢፌክት ኦፍ የሚባሉት ነገሮች ያጠናል እንግዲህ በአጠቃላይ እዚህ ሜታፊዚክስ ላይ ጋዱ ምንድን ነው ፈጣሪ አለ ካለስ ማረጋገጥ እንችላለን አእምሮ ምንድን ነው ሶል ምንድን ነው አእምሮ ከአካል ከቦዲ ጋር ከሰውነታችን ጋር መስተጋብሩ ምንድን ነው የሰው ልጅ ነፃ ፍቃድ ያለው ነው ወይስ በፈጣሪ ቀድሞ የተጻፈለትን ድርሰት ነው የሚኖረው ሰው ምንድን ነው የሚያስብ የሚያገናዝብ ወይንስ የሚንቀሳቀስ ወይም የሁለቱም ጥምር ውጤት ነው ጊዜ ምንድን ነው ህይወት ማለት ምንድን ነው ስለዚህ የሚያጠናው የፍልስፍና ክፍል ሜታ ፊዚክስ እንለዋለን ማለት ነው

አስፔክት ሲሆን ሜታፊዚክስ ጥያቄዎችን የሚጠይቀው ከአራት ክፍሎች በመነሳት ነው አሁን ረጋ ብዬ ነግራቸዋለሁ እንግዲህ ከኮስሞሎጂካል አስፔክት አለ ቴዎሎጂካል አስፔክት አለ አንትሮፖሎጂካል አስፔክት አለ ኦንቶሎጂ ከምንለዋል ኮስሞሎጂካል አስፔክት የምንለው ነገር ነው ስንል ኮስሞሎጂካል አስፔክት ስተዲ ዘ ኔቸር ኢን ዴቨሎፕመንት ዩኒቨርስ አስ ኦርዲናሪ ሲስተም ነው ማለት ኮስሞሎጂ የሚያጠ ነው ስለ ዩኒቨርስ መነሻነት ወይም ምንጩ አፈጣጠርና እድገትና የሚያጠ ነው ማለት እንዴት ይቻለም ተፈጠረች ዩኒቨርስ መነሻው ምንድን ነው ምናምን የሚሉትን ሲሆን ኮስሞሎጂካል ኮስቲን የሚያደርገው ሀውዲድ ዩኒቨርስ ኦሪጂኔትድ እንዳልኳቸውን አለም እንዴት ተፈጠረች ዲድካማ ቦት አክሲደንት ወር ዲዛይን እኛ የመጣ ነው በድንገት ነው ታቅዶብን ነው የሚለው ነገር ይቻላል ዳዝ ኤግዚስታንስ ኤኒ ፐርፐዝ እኛ እዚህ መኖራችን የራሱ የሆነ ጥቅም አለው የሚለውን ነገር የሚያጠነው ነው ኮስሞሎጂካል ነው ኮስሞሎጂካል አስፔክት ነው በዚህ ኮስሞሎጂካል ኮስሽኖች በመነሳን ነው ሌላው ቴዎሎጂካል አስፔክት የሚባሉ ነገሮች አሉ ቴዎሎጂካል አስፔክት ምንድን ነው ስለ ቴዎሎጂካል አስፔክት የሚያጠነው ፓርት ኦፍ ሪሊጅስ ቴሪ አባውት ጋር ነው ይሄ ስለ ፈጣሪ ስለሆን የሚያጠነው የሚጠይቃቸው የራሱ የሆነ የተወሰኑ ጥያቄዎች አሉት የመጀመሪያው ኢዜሪስ ጋድ አምላክ አለ ካለ ነው አንድ በላይ አምላክ ነው ያለው ዋታር ዛ አትሪቢት ኦፍ ጋድ የአምላክ አምላክ መኖሩ ጥቅሙ ምንድን ነው ኢፍ ጋድ ኢዝ ቦዝ ኦል ጉድ ኤንድ ኦል ፓወርፉል ኳይት አምላክ ካለ አምላክ ጥሩ ሰው ከሆነ ከሆነ ለምንድን ሴጣን ያለው እዚህ ምድር ላይ ኢፍ ጋድ አምላክ ካለ ዋት ሪሌሽንሽፕ ሁማን ቢንግን ዘ ሪል አምላክ ካለ ከኛ ከቀን ከቀን ህይወታችን ጋር ምን አይነት ግንኙነት አለው የሚለውን ጥያቄ መልስልናል ይህን ይመስላል አንትሮፖሎጂካል አስፔክት ስለሚባለው እንመልከት አንትሮፖሎጂካል አስፔክት ደግሞ የሚያጠነው ስለ ሰው ከሰው ልጅ ጋር በተያያዘ የሚነሱ ጥያቄዎችን ሲሆን አእምሮና አካል ግንኙነታቸው ምንድን ነው አእምሮ ከአካል የበለጠ ጥቅም ይኖረው ይሆን አእምሮ በአካል ጥገኛ ነው ወይ አካል ነው በአእምሮ ጥገኛ የሚለውን ያጠናል እንግዲህ በሎጂክ ትምህርት ላይ ዋነኛው ነገር እነዚህን ጥያቄዎች መመለስ ነው ማለት ነው አንትሮፖሎጂካል አስፔክቱ ስተዲ ነው ካልን የሚጠይቃቸው የራሱ የሆነ ጥያቄዎች አሉ ለምሳሌ what is the relationship between mind and እና ጭንቅላታችን ምን አይነት ግንኙነት አለው is mind is more ጭንቅላት በላይ ጠቃሚ ነው ሁማኒቲ ሞራል እነዚህ ነገሮች ሁሉ በደንብ ቼክ ያቸው ላይ ስለሚችሉ ነው እየደገምኩላቸው ያለውት ኦንቶሎጂ የሚለውን ነገር ደግሞ እንመልከት ኦንቶሎጂ ማለት ስተዲ አንሊትሚት ነው በጭሩ ኦንቶሎጂ የምንለው መገኘት ስለመፈጠር ነው ለምሳሌ የምትጠቀሙበት ስልክ የምትጠቀሙበት ታብሌት ኤግዚስት ኦር አፒር ያደረገ ነው አይደል ማለትም የተገኘ የተፈጠረ አካል ነው ስለ ነገሮች መገኘት መፈጠር

ለምሳሌ የቴስ ኦርደርድ ኦርደር ባይ ሁማን ማይንድ ነው ነውስ በሰው ጭንቅላቶች የተፈጠረ ነው የሚለውን ነገር ይመልስልናል ማለት ነው እንግዲህ በመጨረሻ ኤፒስቲሞሎጂ የሚባለውን እናያለን ማለት ነው ኤፒስቲሞሎጂ ማለት ደግሞ ድራይቭ ፍሮም ግሪክ ነው ኤፒስቲሞ ከሚባል ሲሆን ሚኒንጉ ደግሞ ኖሎጂ አንደርስታንድ ሎጎ እስከሚሄው ደግሞ ስታዲ ኦፍ ማለት ነው ስታዲ ኦፍ ስለዚህ ሊትራሊ ሚኒንግ ይሆናል ስታዲ ኦፍ ትሩዞር ኖሎጂ ተብለን መመለስ እንችላለን ማለት ነው እንግዲህ እዚህ ጋር ሁሉንም ነገር በደንብ ለማየት እንሞክራለን ኤፒስቴሞሎጂ ላይ ምንድነው ማየት ያለብን ነገር አጠቃላይ ኤፒስቴሞሎጂ ዴፊኔሽኑ ምንድን ነው ተብላችሁ ብትጠየቁ ዴል ኦፍ ዘ ናራል ሊሆን ይችላል ስኮፕ ሚኒንግ ን ፖሲቢሊቲ ኦፍ ኖሎጂ ነው ወይንም ኤፒስቴሞሎጂ ዘ አዘር ፊልድ ኦፍ ፊሲሎፊ ፊሎሶፊ ዛት ስተዲ ሳፖት ኔቸር ስኮፕ ሚኒንግ ን ፖሲቢሊቲ ኦፍ ኖሎጂ ኢት ደል ዝ ኦፍ ኖሎጂ ኦፕኔን ትሩዝ ፋልስቲ ሪዝን ኤክስፔሪንስ ኤንደ ፌዝ ነው ማለት ኤፒስቲሞሎጂ ይችን ነገር ያዙ ሊበናታችው ፈተና ሊ ትመጣለች ኤፒስቲሞሎጂ ኦልሶ ሪፈር ቱ ዝ ቴዎሪ ኦፍ ኖሎጂ ነው ኤፒስቲሞሎጂ ሪፈር የሚያደርገው ቴዎሪ ኦፍ ኖሎጂ ነው ፈተና ላይ ብዙ ጊዜ ትሩፎል ስለያመጧታል ሳምታይምስ ኖሎጂ ኦርቶዶዝም ሊሆንች የሚችልበት ቻንስ ግን ኖሎጂ ብዙ ጊዜ ስለ እውቀት ማለት ስተዲ ኦፍ ኖሎጂ ኢንቮልቭ ስሪ ካይንዶች ነው ዘ ሶርስ ኦፍ ኖሎጂ ስለ እውቀት ምንጭ እና ዋይት ኖሎጂ የመማሪያ መንገዶች ኔቸር ኦፍ ኖሎጂ የእውቀትን ዋይ ማለት ባህሪ ምን አይነት ነው እውቀት ምን አይነት ባህሪ ያለው ዘቫልዲ ኦፍ ኖሎጂ ነገሮች ያያል በአጭሩ ስለ እውቀት ስለ አፈጣጠር ግኝት ስለ እውቀት ምንነት ስለ እውቀት ስፋት ወይም ጥልቀት ስለ እውቀት የመፈጠር የመከሰት የመገኘት እድል የሚያጠና እንዲሁም ደግሞ ከውቅ ጋር ስለተያዙ ጉዳዮች የግል አመለካከቶች ስለ እውነታዎች ስለ ሀሰት ስለ ምክንያታዊነት ስለ ልምድ ስለ እምነት በአጠቃላይ የተዘረዘሩትን ሁሉ የሚያጠና የፍልስፍና ክፍል ኢፒስቲሞሎጂ እንለዋለን ማለት ነው ምናልባት ይሄ ሎጂክ ትምህርት ያልገባችሁ ተማሪዎች ካላችሁ ከታች በማስቀምጥላችሁ የቴሌግራም አድራሻዬ በመሄድ ሎጂክ ትምህርት አልገባኝም ብላችሁ ቻፕተር ዋን እስከ ቻፕተር ስሪ አካባቢ በጋራ የምንማርበትን የራሱን ቦታ አመቻችላችኋለሁ ቴሌግራም ላይ በቴሌግራም ሊንኩን በነፃ ልክላችኋለሁ ማለት ነው ነገር ግን ሰብስክራይብና ላይ ላይክ አርጋችሁ ስክሪንሾት አርጋችሁ አያይዛችሁ ትሪኩሊ ደግሞ ደስ ይለኛል እሺ ሌላው ዋት የሚል ጥያቄ ብትን ሊጠይቃችሁ ይችላል ማለት ኮስቲኖች አሉ አብዛኛውን ኤፒስቲሞሎጂ የሚጠይቃቸው ዋት ኢዝ ኖሎጂ እውቀት ምንድን ነው ዋት ሚን ኖ ማወቅ ማለት ምን ማለት ነው ዋት ኖሎጂ ሪዝን ኦር እውቀት በልምድ የሚገኝ ነው በዳሳ የሚገኝ ነው በምክንያታዊ ፍለጋ የሚገኝ ነው ሃው ካን ሹር ስሮ ሴንስ ማለት ይሄ ደግሞ በስሜት እዋሶቻችን የምንረዳው የምንገነዘበው ነገር ትክክል ስለመሆኑ እንዴት እርግጠኛ መሆን እንችላለን ት ሜክኖሎጂ ዲፈር ፍሮም ቢሊፍ ኦፕኒን እውቀትን ከግል አመለካከትና ከህምነት እንዲለይ የሚያደርገው ነገር ምንድን ነው ዋት ሜክ ትሩዝ ንድ ትሩ እውነት ምንድን ነው አንድ ነገር እውነት መሆኑ እንዴት ማወቅ እንችላለን ይሄ እኛ እውነት ነው ያለው ነገር እውነት መሆኑን እንዴት ማወቅ እንችላለን

ዋት ሪሌሽንሽፕ ን ዲፈረንስ ፌዝ ሪዝን የሚለውን ነገር ከነዚህ ሀሌለ በእምነትና በምክንያታዊ መካከል ያለው ዝምድና ልዩነት ፈጣሪን የምታመልኩት በምክንያት ነው ወይስ አሜን ብላችሁ አምናችሁ ተቀብላችሁ ነው ከላይ የተዘረዝሩትን የሚያጠናው ፍልስፍና ገፍል ኤፒስቲሞሎጂ ይባላል ማለት ነው እነዚህ ነገሮች ያያል ማለት ነው እንግዲህ ኤፒስቲሞሎጂ መሰረታዊ ጉዳይ ስለሆኑ ነገሮች ለማግኘት ፍለጋ ያደርጋል ከፍለጋዎቹ መካከል እውነትን ማወቅ ይቻላሉ የሚለውን ፍለጋ ታዲያ በዚህ ጉዳይ ላይ ስኬፕቲዝም የተባለ ቲዮሪ መጥተዋል እነዚህ ስኬፕቲዝም የተባለ ቲዮሪ ደግሞ ምንድን ነው መጠራጠር ወይም ማውለውል ሲሆን ስኬፕቲቪዝም የናሮ ሴንስ ኦፍ ፖዚሽን ኦፍ ክሌሚንግ ነው ዛስ ቢንግ አባት ካኖታ ኮር ሊብል ኖሎጂ ን ዛት ኤኒሰርች ፍሮም ትሩዚስ ቬን ቬን ነው ልክ እንደ ደምስር ሲሆን ስኬፕቲዝም ማለባጭሩ መጠራጠር ሲሆን ይህን ጥርጣሬ ተጠራጣሪ መንፈስ ወይም ስኬፕቲዝም የሚባለው ሰዎች ሊታመን የሚችል አስተማማኝ እውቀት ማግኘት አይችሉም ትክክለኛ የተረጋገጠ ውቀ ሊኖራቸው አይችልም ምክንያቱም በአንድ ወቅት እውነት የነበረ በሌላ ዘመን ውሸቱ ዲስፕሩቭ ሊደረግ ይችላል በሚለው ተፈርቶ እነዚህን ከዚህ ጋር ማለት ነው እነዚህ ጋር እዚህ ጋር ኮላቸውን ኢምፔሪያሊዝም ራሽናሊዝም ኢንስቲቱሽን ሪቪሌሽን አውቶሪቲ የመሳሰሉት መጥቷል እንግዲህ ቀለል አርጌ በምሳሌ ሊንገራቸው ይሄ ስኬፕቲዝም ስለሚባለው ነገር በድሮ ዘመን መሬት ጠፍጣፋናት የሚባል እውቀት ነበረ ከነ ፊዚክስ ጆናስ ኪፕለር መምጣት በኋላ ደግሞ መሬት ክብናት የሚል እውቀት ተመሰረተ በዚህ መሬት ጠፍጣፋናት የሚባለው አሁን አለ ለ ዲስፕሩቭ ተደርጎ መሬት ደግሞ ሉል መሳይ ቅርጽ ክብናት ወደሚለው ተደርጓል ወደፊት ይህም ነገር ዲስፕሩቭ ሊደረግ ይችላል ስለዚህ ስኬፕቲዝም ገለጻ አስተማማኝና ዘላቂ እውቀት ማግኘት አይቻልም ይላል ማለት ነው ስኬፕቲዝም በባህሪው ጉዞ ጉም መዝገን ነው ይለናል እንደዚህ አስተማማኝ እውቀት አገኛለሁ ብሎ ማሰብ ስለዚህ እውቀት አማካኝነት ፍለጋ እውቀት ማለት አማካኝነትን ፍለጋ ለማግኘት የሚደረግ ማንኛውም ግብዝነት ወይም ከንቱ ድካም ነው ይላል ማለት ነው ስኬፕቲዝም እንግዲህ የአየር ትንበያ ለምሳሌ መቶ ፐርሰንት ማመን ይቻላል አይቻልም እውቀት ከአየር ትንብ እንልክ ነው ያላልኩ ምክንያቱም ስኬፕቲዝም ነው ያለው ነገር ማለት ነው እንግዲህ ከነዚህ ውስጥ ኤፒስቲሞሎጂ ማለት ስለ እውቀትና ከገር የተያዙ ነገሮችን የሚያጠና ፍልስፍና ክፍል ነው ብለናል እውቀት ከምን ጋር የሚገናኘው ካለን እውቀት ምንጩ ምንድን ነው ለሚለው ጥያቄ ኤፒስቲሞሎጂ የተባለው የፍልስፍና ክፍል የራሱ የሆነ ማብራሪያ ምልከት አስቀምጧል በእነዚህም መሰረት አምስት ዋና ዋና እውቀት የሚገኝባቸው ዘዴዎች የእውቀት ምንጮች አሉ ተብለናል ከእነዚህም ውስጥ ኢምፔሪያሊዝም ራሽናሊዝም ኢንስቲቱሽን እና አውቶሪቲ የሚባሉ ነገሮች አሉ እነዚህ ነገሮች በአጭር ናቸውን ለማየት እንሞክራለን እንግዲህ ኢምፔሪያሊዝም የሚለው ነው እውቀት የሚገኝ የሚገኘው በስሜት ህዋሳችን አማካኝነት ነው በዚህም እውቀት የተገነበው የተሻለ ለሚመጣው የሰው ልጆች በነገሮች ላይ በቂ ልምድ እያካበቱ ሲሄዱ ነው ማለትም በስሜት ወሳቻችን የመረዳት አቅማችን እያደገና እየሰፋ ሲመጣ ሲሆን ኢምፔሪያሊዝም በአጭሩ ሴንስ ኤክስፔሪንስ ይባላል ሴንስ ማዕረግ ነው ኤክስፔሪያንሱ ማለት ነው ለምሳሌ እዚህ ጋር ኢምፔሪያሊዝም ላይ አንድ ምሳሌ ይሰጣቸዋለሁ የራሱ የሆነ ዊክነስ አለው ሴንሰሪ ኖሎጂስ ዩኒቨርሳል መሆናቸው ደግሞ ኢምፔሪያሊዝም ለየት ያደርገዋል ዊክነሱ ምንድመሰላችሁ ዳታ ኦፕቴንድ ፍሮም ሁማን ሴንሲስ ኢንኮምፕሌተር አንዲፔንደብል ነው ፋቲጌ ፍራስትራክሽን ኤንዲሉዥን ቢ ዲስቶርት ሊሚት ሴንሰሪ ፐርሴፕሽን ነው ለምሳሌ አንድ ነገር ንገራችው እዚህ ምሳሌ ማለት ነው ለምሳሌ አንድ ሰው በፀሐይ ወራት ማለት ነው ልክ መስከረም አካባቢ ከበት ወጥቶ ወክ እያደረገ ነው ያ ሰው የመልካ ምድሩን ውበት ያ ዝማሬ ሲሰማ ፀሐይ ፀሐይን እያየ እየሞቀ ለስለስ ያለ ሙዚቃ ወይም ዝማሬ ሲሰማ ሲያጣጥም የሀቦቹ ፍካሴ ጥሩ ማዕዛቸውን ሲያሸጥ ኦኬ አሁን ወቅቱ ጸዳይ ነው ብሎ ያውቃል ማለት ነው ስለዚህ በማየቱ በማሽተቱ በመስማቱ ወይም የስሜቱ ዋሶቿን በመጠቀም አማካኝነት ጸደይ መሆኑን አወቀ ኢምፔሪያሊዝምም ከዚህ ጋር ነው ኖሎጂ አፔር ቢልቲንቱ ዘቬሪ ኔቸር ፍ ማን ኤክስፔሪንስ ር ሴንስ ኤክስፔሪንስ ነው የሚለው ለዚህ ነው ዜሪ ሴናው ዴቪሊን ኢንቪዚብልቲን ግዛት ካኖት አይደንቲፋይ ባይ ሴንስ ነው ይሄ ደግሞ እንደ ድክመቱ ነው ግን እዚህ ጋር ዊክነስ አለው ማለት ነው ዊክነሱ ምንድን ነው የሰው ልጅ ስሜት እዋሶቹ የተሟሉ ወይም ፍጹማዊ ወይም አስተማማኝ አይደሉም ማንኛውም ነገር ሴንስ አያደርጉም በዚህ ምክንያት የተዘባ እውቀትን ሊያስከትሉ ይችላሉ ለምሳሌ አንድ ቀጥ ያለ እንጨት ውስጥ ብንከተውና የታጠፈ ምስል ብናይ ማለት በአይናችን የሚታየው ነገር ቀጥ ያለ ወይም ትክክለኛ ምስሉ ከዚህ የተዛባው ቀል ይኖረን ማለት ማለት ነው ማለት ሆስ ስለከተት ነው የተጣመመ ምስል ስላየን የአንጨት የተጣመመ ነው ብናል አያቸው አይደለም ስኬፕቲዝምም ከኢምፔሪያሊዝምም ልክ እንደዚሁ ነው ሴንሳችን አኩሬት አይደለም ሲደክመ ምን ሲለ ምናምን ድካም ብስጭትመም እንዲሁም የስሜት ዋሳችን በመገደብ የተዛባ መረጃን ያስከትላል ማለት ነው አሁን ለምሳሌ እየሄዳችሁ የተራመዳችሁ አሟችሁ ከሆነ ምንም ነገር ደስታ ይሰጣችሁም አካባቢያችሁ ላይ ያለው ነገር አትረዱትም ከዚ አንጻር ነው ከዚህ የተጠቀሱ ምክንያቶች አሉ እነዚህን ዊክነሶቹን

ሲደጋገም ጥሩ ነው ማለት ነው ኤግዛሚኔሽኖችን ማግኘት እንችላለን ማለት ነው እንደ አድቫንቴጅ ሌላው ራሽናሊዝም የሚባል ነገር አለ ማለት ነው ራሽናሊዝም ማለት ደግሞ ዘሰከንድ ኢምፖርታንት ሶርስ ኦፍ ሁማን ኖሎጂ ኦፍ ሪዝን ሲሆን ራሽናሊዝም ሶርስ ኦፍ ኖሎጂ የእውቀት ምንጭ ሲሆን ኢንፋሳይዝ የሚያደረገው ካፓቢሊቲ ኦፍ ሁማን ፓወር ነው ካፓቢሊቲ ኦፍ ፓወርን ቶትን ማይንድን የመሳሰሉትን ነው ሁማናር ካፓቢቱ አራቪንግ ኢንተርፈረንት ቴክኖሎጂ ኢንዲፔንደንት ኦፍ ሴንሰር ኤክስፔሪንስ ነው ሴንሳ ሎኒ ካኖት ፕሮቫይድ ኮንስታንት የሆነ ዩኒቨርሳል ባህል ጀጅመንት ነው ሴንሳችን ስሜታችን ብቻ ዩኒቨርሳል የሆነ ባህል ጀጅመንት ሊሰጠን አይችልም ዳታ ኦብቴንስ ሮ ሴንሳር ሮ ማቴሪያል ኖሎጂ ነው ፒፕል ሃፍ ቱ ፓወር ነው አነሰሰሪ ቫሬስ ትሩዝስ አባዘ ዩኒቨርሲቲ ሴንስ አሎኒካ ኖት ቢገቢ ይለናል ማለት ነው ምን ማለት ነው ራሽናሊዝም ምን ማለት ነው የሚለው ነገር ልንገራቸው የሰው ልጅ በአጭሩ ራሽናሊዝም የሚለው የሰው ልጅ በስሜት ተዋሶቹ አማካኝነት የሚገኘው እውቀት አለም አቀፋዊና የተረጋገጠ አይደለም ስለዚህ ሳይንሳዊ ሂደቶችን በማከናወን ማረጋገጥና አለም አቀፋዊ መሆኑ ማስጠበቅ ያስፈልጋል ይህም ደግሞ የሚሆነው በራሽናል ጀጅመንት ነው ነገር ግን በስሜት ተዋሶቻችን የምናገኛቸው ነገሮች ለእውቀት እንደ ግባት እንጠቀምባቸዋለን ማለት ነው ይሄኛው ራሽናሊዝም ይሄን ይማራል ይመስላል ራሽናሊዝም ዘ ሶርስ ኦፍ ኖሎጂ የምትለዋን እዚች ጋት ይዙልኛላችሁ ወደ ቀጣዩ ሚድና ቀጣይ ላይ ኢንስቲትዩሽን የሚባል ነገር አለ ኢንስቲትዩሽን ማለት ውስጥ ሀሳብ ሲሆን ኢንስቲትዩሽን ዳይሬክት አፕሪሲሽን ኦር ግራስፒንግ ኦፍ ኖሎጂ ነው ይሄ በቀጥታ የምናገኝበት መንገድ ሲሆን ዋና ኖት ድራይቭ ፍሮም ሪዝኒንግ ኦር ሴንስ ፐርሰፕሽን ነው ከሪዝኒንግ ከምክንያታዊነት ወይም ከስሜት ዋሶቻችን አይመነጭም ኢሚዲየት ፊሊንግ ኦፍ ሰርቲን ኦር ሰደን ፍላሽ ኦፍ ላይት ነው ይሄ ደግሞ በድ እንዴት በምናየው ነገር የሚፈጠር ነው እውቀት ኦፍ ቦዝ ሪሊጅስ ሴኩላር ኖሎጂ ነው ይሄ እውቀት ደግሞ የሚፈጠረው ከሃይማኖትም ሊሆን ይችላል ወይም ደግሞ ከተገለለ ሀሳብ ከሴኩላር ኖሎጂ ሊሆን ይችላል ሶርስ ኦፍ መኒ ሳይንቲፊክ አድቫንቴጆች አሉ ኮንፈርድ ባይ ኤክስፐሪሜንቴሽን ነው በኤክስፐሪመንት ሊረጋገጥ ማይችሉ ነገሮች ሲሆኑት አሁን ለምሳሌ ዊክነሱን ልንገራቸው ወይን ዩዝድቶ አለሆኒ ጎዝ ስታስትራይቭ እና ሌርቶ ቢስራድ ክላይሚ ናቸው ምን ለማለት ነው የሚለው ነገር በደንብ ላብራላችሁ ዊክነሶቹም የያዟቸው ሳምታይምስ ሊስት ዘ ዊክነስ ተብሎ ልትጠይቁ ስለሚችሉ ኢንስቲቱሽን የተባለው ነገር ኤፒስቴሞሎጂ ክፍል የሚያጠና የእውቀት ምንጭ ወይም እውቀት የሚገኘው በሳይንሳዊ ምርምር በማሰብ በማሰላሰል ምክንያታዊ የሆኑ ማስረጃዎችን በማቅረብ ሳይሆን እውቀት የሚገኘው አእምሯችን ውስጥ በሚፈጠር ድንገት ብልጭታ ነው የሚል ትርጉም አለው ስለዚህም እውቀት የሚገኘው ስለ አንድ ነገር አስበን አሰላስለን ተጠበና ተናውር ወርደን ሳይሆን ድንገት አምሯችን ውስጥ የሚከሰት በሚመስል ሐሳብ ስሜት ነው ይለናል ኢንስቲቱሽን ቆንጆ ምሳሌ ልስታችሁ ሳይት የሚባል ነገር አለ ሳይት ላቭ ምን የአይን ፍቅር ማምን የሚባል ነገር ባይዘው ዩኒቨርሲቲ ገብታችሁ በፍጹም ከማድረግ ሊለባችሁ ነገር መካከል ፍቅር እንደያይዛችሁ ማለት ዩኒቨርሲቲ ላይ ፍቅር ግንኙነት የሚባል ነገር አያስፈልግም ማለት እዚህ ጋር አንድ አንድ ብቻ መያዝ አይተበቅባችሁ አንዳንድ አንድ ልምዶችን ማጥመስ ወደፊት የተለያዩ ዩኒቨርሲቲ ላይፎች ላይ የሚያጋጥማችሁን ችግር በቀላሉ ሶልቭ የምታደርጉባቸው ቪዲዮዎች ይለቅላቸዋሉ እናንተ ግን ሰብስክራይብ ላይክ እንዳደረሱ እንግዲህ ፍቅር የሚባል ነገር ከዓላማችሁ ሊያዘናጋቸው አይገባም ፍቅር የሚባል ነገር መድከም የለባችሁም ዋነኛ ቅድሜ ያልሰጡት የምትገባ የራሳቸው የሆነ ዓላማ ሊኖራቸው ይገባል እሱን የነግራቸዋለሁ እንግዲህ ወደ ምሳሌው ስንገባ እንግዲህ አንድ ወንድ አንድ ሴት ከዚህ በፊት አውአይቷ አይቷ ታያቅም አደለ ላይ ነው ምሳሌ እየሰጧቸው ያሉት ምንም ነገር ወዲያው እንዲ አንድ የቢወዳት ሳይትላቭ ይባላል ከዛ የወደደ አሁን ልክ ከወደዳት የወደዳት አስቦበት አቅዶበት አይደለም ድንገት አምሮ ውስጥ ብልጭ ባለ ስሜት ነው ታዲያ ኢንስቲቱሽን የሚለውም እውቀት የሚገኘው ድንገት አምሯችን ውስጥ ብልጭ በሚለው ሀሳቦች ስሜቶች ነው ልክ እንደ ሳይት ላብ ነው የሚታሰበው ሳይት ታቀድበት ሌላ ምሳሌ ልስጣችሁ ከዚህ የተሻለ ፍቅር ብዙም እንደዚህ ስለ ፍቅር ምሳሌ መስጣት ደስ አይልም ኪችን ውስጥ አሁን ለምሳሌ ወጥ ለመስራት ብለሽ ሽንኩርት እያቆላላሽ ነው ለሴቶች ነው ይሄኛው ስልክሽ ደግሞ መኝታ ክፍልሽ ተቀምጧል እና እያቁላላሽ እያለ የሆነ ሰው ደወለልሽ ወደ መኝታ ክፍልሽ አመራሽ ከዛ ከሰውየው ጋር እያወራሽ እየተጀናጀሽ እያለ በድንገት ሽንኩርቱ ሊያር እንደሚችል ትዝ ብሎ ወደ ኪችን ሄድሽ ስትሄጂ ሽንኩርቱ አሯል ስለዚህ ይህ ከድርጊትሽ እንረዳው ነገር ሽንኩርቱ ማረሩን ያወቅሽው ጥናት ወይም ምርምር አካሄደች ሳይሆን አስበሽበት ወይም አቅደሽበት አይደለም ነገር ግን አምሮች ውስጥ ድንገት በመጣ ሀሳብ ነው የሽንኩርቱ ማረር እውቀት ያገኘሽው ስለዚህ ነው ይባላል ነገር ግን ሽንኩርቱ ማረሩን ያወቅሽው ሽታው ሸቶሽ የሽንኩርቱ ማረር ያወቅሹ ማሽተት አፍንጫሽ በሚለው በአፍንጫሽ በስሜትሽ ከሆነ ይሄ ኢምፔሪያሊዝም ላይ ሽታው ሸቶች ከሆነ ሽንኩርቱን ያወቅሹ ኢምፔሪያሊዝም ነው እንጂ ኢንስቲቱሽን አይደለም ኢምፔሪያሊዝም የሚለው ነገር ቅድምዬ እንደነገርኳችሁ ምንድን ነው ቢዩልቲንት በስሜታችን ሴንስ ኤክስፔሪንስ የምንለው ነገር ነው ስለዚህ ይሄ ኢምፔሪያሊዝም ነው ሳይሸትሽ ግን ደንገት ሰደን ሊካወቅ ይሄኛው ምን እንደዋለ ኢንስቲቱሽን እንለዋለን ማለት ነው እንግዲህ በርካታ ሳይንሳዊ ግንኙነት ግኝቶች የመነጩት በኤክስፐሪመንት የተረጋገጡ የኢንስቲቱሽን የውቀት ነው አንድ ጥሩ ምሳሌ የፊዚክስ ተማሪ የሆነው አርኪሜዲስ አለ ኢንስቲቱሽን የሚሀሳብ የምንለው ላይ ማለት ነው ምሳሌ የምሰጣችሁ በደንብ እንድትረዱኝ ነው የፊዚክስ ተማሪ አርኪሜዲስ ፕሪንሲፕል የማያ የሚያውቀው የለም አርኪሜ ሁላችሁም ይህንን አርኪሜዲስን የሚባል ታውቁታላችሁ በተለይ ፊዚክስ ተማሪ ከሆናችሁ አርኪሜዲስ ፕሪንሲፕል የሚለው አንድ ውሃው ውሃ ውስጥ በያዘባ ውስጥ ብናስገባው አንድ ንቃ የተወሰነ ውሃ ከፈሰሰ የውሃው ይዘት ቮሊዩም ከፈሰሰ ውሃ ይዘት ቮሊዩም ጋር እኩል ነው ይለናል በአለማችን ላይ የተለያዩ ሙከራዎች መስክ የዋለ ቢሆንም የፊዚክስ ሳይንሳዊ ጥናት ነው ይሄ ሙከራ ታዲ አርኪሜዲስ ይህን ሳይንሳዊ ግኝት እውቀት ያገኘው ሳይንሳዊ ምርምርን አካሄዱ አስቡበት አይደለም በአንድ ወቅት በመዋኛ ገንዳ ውስጥ የሚገኝ ጊዜ ውስጥ ሲታጠብ ውሃው ፈሰሰ ከዛ ታዲያ ይህንን አእምሮ ውስጥ ብልጭ ያለውን ሀሳብ ኤክስፐሪመንት በመስራት ወደ ፊዚክስ ሳይንሳዊ መቀየሩ ሳይንሳዊ ወይም ሳይንሳዊ እውቀት አገኘ በዚህም ድንገት የመጡልን ሀሳቦች ወይም ኢንስቲቱሽን የምንላቸው በኤክስፐሪመንት በመደገፍ ሳይንሳዊ ግንኙነት ማድረግ ይጠቅሙናል ብዙ ሳይንሳዊ የተገኙትም በዚሁ መንገድ ነው ማለት ነው እንግዲህ ኢንቲቱሽን ደካማ ጎንም አለው እነዚህ ዊክነስ የምንላቸው አሁን የነገርኳችሁ እሱም በኤክስፐሪመንት ተደግፎ ትክክለኝነቱ ካልተረጋገጠ በድንገት አእምሯችን ውስጥ ብልጭ የሚሉ እውቀቶች ማግኘት ሀሳቦችና ስሜቶች ብቻቸውን ራሳቸውን ችለው አስተማማኝ ማኝነታቸው የተረጋገጠ የሚባለው ቀል ሊሆን አይችልም ስለዚህ በድንገት አምራዎችን ውስጥ የሚፈለጉ ሀሳቦችና ገኝቶ ሳይንሳዊ ሂደት በመከተል ኤክስፐሪመንት በመስራት ትክክለኝነታቸው ማረጋገጥ ያስፈልጋል ማለት ነው ከዛ ሪቪሌሽን የሚባለው ነገር ነው ያለ ሪቪሌሽን ይህን ክርስትና ላይ ምናምን ከጴንቴዎች ምናምን ይህን ነገር ትረዱታላችሁ ሪቪሌሽን ማለት ፕራይማሪ ሶርስ ኦፍ ኖሎጂ ነው በሃይማኖት ውስጥ የመጀመሪያውን ነገር የምናገኝበት ሲሆን ፕሪ ፕሮሰስ ኦፍ ትራንስደሶ ሱፐርናራ ሪያሊቲ ነው ወደ ሱፐርናራ ሪያሊቲ ላይ ያለ ሲሆን ዩዝድቱ ኦሚኒሰንት ኦፍ ሶርስ ኦፍ ኢንፎርሜሽን ነው ይህም ኦሚኒሰንት የሆነውን ኢንፎርሜሽን የምናገኝበት ነው ምን ለማለት ነው ሪቪሌሽን ማለት ራአይ ወይም ህልም ሲሆን በመጽሐፍ ቅዱስና በቅዱስ ቁራን ላይ ራእይ ትንቢት ብዙ ነገር ተብሏል በቁራንም አለ በመጽሐፍ ቅዱስም አለ ስለዚህ ኤፒስቲሞሎጂ የተባለው የፍልስፍና ክፍል ራአይ አንዱ የእውቀት ማግኛ ምንጭ ነው ይለናል ማለት በኤፒስቲሞሎጂ በራእይ በሪቪሌሽን አማካኝነት የሚገኝ የሚገኙ ደግሞ የተገለጠ እውቀት ሪቪሌሽን እንለዋለን እዚህ ጋር ምን ይለናል የተገለጠ እውቀት በሃይማኖት ዘርፍ ላይ አሁን ትልቅ ቦታ የሚሰጠው ጉዳይ ነው ለምሳሌ ከሌሎች የውቀ ምንጮች ሁሉ ይለያል ምክንያቱም በራእይ የሚገኙ እውቀት በሳይንሳዊ ምርምር ምክንያታዊ ማስረጃዎችን አይደቶች በማቅረብ የስሜት ህዋሶቻችንን በመጠቀም አይደለም ይልቁንም ራእይ ከተፈጥሮ በላይ የሆነ ነው የምናቅደው ነገር በተለይ በሃይማኖት ላይ ራእይ በጣም ትልቅ ቦታ የሚሰጠው ነው በተፈጥሮ ስራ አሰብሮ ወይ መግባት ወይም ስራ በላይ የመሆን አቅም ስላለው ነው ለምሳሌ የዮሐንስ ራእይ የተጻፈው ከአንድ ሺህ ዓመታት በፊት ነው ከአንድ ሺህ ዓመታት በፊት የበለጠው ይህ እውቀት አሁን እየተደረገ ስላለውና ወደፊት ስለሚደረገው ነገር በግልጽ አስቀምጦልናል ማለት ነው ብዙ ነገሮች ስለ ዓለም ፍጻሜ ስለ ዓለም ላይ ስለሚፈጠሩ ነገሮች ከአንድ ሺህ ዓመት በፊት ተጽፏል ማለት ነው ይህም የተገለጠው እውቀት የሰው ልጆች ከሚያስበው የተፈጥሮዊ ስራ ይበላይ ነው ማለት ነው ሌላው እዚህ ጋር ኖ ዋን ሶርስ ኢንፎርሜሽን እዚህ ጋር ሊሚቴሽኖች አሉት የራሱ የሆነ ገደቦች አሉት ደካማጎን አለው ደካማጎን ኖሎጂ ካንቢ ዲስቶርትድ ስሮታይም ነው እውቀት ከጊዜ ወደ ጊዜ ዲስቶርትድ ይሆናል ይሻሻላል የሆነ የመበረዝ ነገር ይታይበታል አክሴፕትድ ኤንድ ፌዝ ኤንድ ካኖት ፕሮቭ ዲስፕሮቭ ኢምፔሪያሊ ነው ማለት በሰው ልጅ ትርጓሚ አማካኝነት ራእይ የተገለጠ እውቀት መጣመ መዛባ ሊያጋጥመው ይችላል በተለይ ደግሞ በአሁኑ ሰዓት በኦርቶዶክስ እና በፕሮቴስታንት በካቶሊክ እምነቶች መካከል ያለው ልዩነት እንዲፈጥር የሆነው በዛ ነው አሁን ለምሳሌ እንደ መጽሐፍ ቅዱስ ላይ ሮሜ ስምንትን ከሮሜ ምዕራፍ ስምንትን ከገጽ ጀምሮ ያለውን አንብቡት ማለት ነው እስቲ ምናልባት ክርስትና ሃይማኖት ላይ እነዚህ የተለያዩ አሁን ክርስትና ሃይማኖት ላይ ኦርቶዶክስ የሚባል አለ ጴንጤ ወይም ፕሮቴስታንት በካቶሊክ መካከል ላይ የእምነት ችግር እንዲፈጠር ያደረገው ዲስቶርሽን ነው ሪቪሌሽን ይሄ በረአይ የተገለጡ እውቀቶችን የመረዳት ዲስቶርሽን ነው ማለት ነው እንግዲህ ሌላኛው ደካማ ጎኑ ራእይን መልካም የተገለጠ እውቀት ወይም በእምነት ብቻ አይደለም ልንቀበለው የምንችለው በሳይንሳዊ እንጂ ምናልባት ሊረጋገጥ አይችልም ለምሳሌ ዮሐንስ ርአይ ላይ የተገለጡ ነገሮች በእውቀት በታምር በሳይንስ ማረጋገጥ አንችልም ይልቁንም በእምነት ነው ልንቀበላቸው የምንችለው በመጽሐፍ ቅዱስ ያሉ ነገሮችን በእምነት ልንቀበላቸው ራእዮችን እንችላለን እንጂ በሳይንሳዊ ግኝት ማረጋገጥ ለመቻላችን ሪቪሌሽን ወይም ራእይን እንደ ደካማ ጎን አድርገን እንወስደዋለን ማለት ነው ይሄንን ሪቪሌሽን ላይ ይሄን ያህል ካልኳችሁ ይበቃል አክሲዮሎጂ እንመለከታለን አክሲዮሎጂ ወይም ስልጣን የምንለው ነገር አለ አክሲዮሎጂ ላይ ድራይቭ የሚሆነው ከግሪክ ወርዶ ሲሆን አክሲዮስ ሚኒንግ ቫሉ ወርዝ ሎጎስ ማለት ደግሞ ስተዲ ኦፍ ቫሉ ነው በአጭሩ አክሲዮሎጂ አስክ የሚያደረጋቸው ነገሮች ምንድን ነው እነዚህ ድራይቭ የሆኑት አክሲዮስ ማለት ሚኒንግ ነው ትርጉሙ ማለት ነው ስ ምን ለማለት ነው አክሲዮሎጂ ማለት አምስተኛው ይሄ የምናየው ነገር ኖሎጂ የምናገኝበት ሲሆን ስልጣን ደግሞ የመንግስት መስሪያ ቤት የመንግስት ሹመኛ እንዳይመስላችሁ አክሲዮሎጂ የምንለው ነገር ስልጣን ስንል በሆነ ዘርፍ ላይ ባለሙያ የሆነ ሊቅ የሆነ የሰለጠነ የተመራመረ ያወቀ ተቀባይነት ያለው ለምሳሌ ግቢ ገብታችኋል ታዲያ በክላሳች ውስጥ የመማር ማስተማር ደቱ ላይ ስልጣን ወይም አውቶሪቲ ያለው መምህሩ ነው አደለ መማሪያ መጽሐፍ አጋዥ መጽሐፍ ናቸው እና ምክንያቱም ለምትማሩ ነገር ማረጋገጫ የተሰጣቸው አካል ስለሆነ ነው። አክሲዮሎጂ ወይም ስልጣን ምንም እንኳን ፍልስፍና ያቋም ባይኖረውም የሰው ልጆች የእውቀት ምንጭ ነው ከአውቶሪቲ የሚገኝ እውቀት እውቀት ተብሎ ይታሰባል ምክንያቱም እውቀት ከተባለ ሙያ ስለመጣ ነው እውቀት ከሚባል ሙያ ስለመጣ ነው በጊዜ ሂደት እንደ ባህል ስለተቀደሰ ወይም ስለተቀበል ነው ነው ማለት ነው እንግዲህ ስልጣን አውቶሪቲ የእውቀት ምንጭ አድርጎ መቀበል ጥቅሙ ጉዳት አለው ጥቅሙ ምንድነው ጉዳቱ ምንድነው የሚለው ነገር እናየዋለን እንግዲህ አክሲዮሎጂ አስክ የሚያደረጋቸው ነገሮች አሉ ኖሽን ሆቴ ፐርሰን ሶሻሊቲ ጉድ ኦር ፕሪፈርድ ነው ሰዎች ጥሩ ነው ብለው የሚቀበሉት ነገር ምንድን ነው አደል የሚለውን ነገር ለምሳሌ ቫሊዩ ምንድን ነው በማህበረሰቡ ትኩረት የሚሰጠው ነገር ምንድን የሚለውን ነገር ለምሳሌ ሰዎች ማንኛው ፍቃደኛ ካልሆን ለምሳሌ ልንገራቸው ሚ ነው የመጣው የሚለውን ነገር እንዴት ነው የምንገልጸው ነገር ጠቃሚ ነው የሚለው ፓርቲ ዘለሽ ቢትዊን ቫሉ ን ኖሎጂ ምን ግንኙነት አላቸው ዋት ካይንድ እንዴት ነው የሚገኘው ት ዊ ቤተር አዘር አንድ ቫ ከአንድ እንዴት ነው የተሻለ የሚሆነው ሁ ቤኔፊት ፍሮም አንዱ የሚጠቀመው የሚባለው ነገር ነው ማለት ነው እንግዲህ እዚህ ጋ ምንድነው ማየት ያለብን ነገር ሰዎች እዚህ ጋ የራሱ የሆነ ጉድለት አለው ሲቪላይዜሽን ዊድ ቢ ሰርቲን ስትሬንጅ የሆነ ኢፒፒ ሪፊዝ ኦይል አክፕት ስቴትመንት አንለዘ የፐርሰናል ሰዎች ማንኛውም ሀሳብ ላይ መግለጫ ለመቀበል ፈቃደኛ ላይሆኑ ይችላሉ ስልጣኔ በእርግጠኝነት ይቀዘቅዛል ምክንያቱም ስልጣኔ የሚመጣው ሰዎች በሆነ ነገር ላይ ባለሙያ ሲሆን ነው አደለ ተመራምረ የሚፈጥሩት አዲስ ግኝት ነው ታዲያ በሆነ ነገር ላይ ባለሙያ አውቶሪቲ የሆኑ ሰዎች የሚሰጡት ሀሳብ ተቀብሎ አረጋግጦ ጥቅም ላይ መዋል ያስፈልጋል ነገር ግን በሆነ ሰው አውቶሪቲ ወይም ስልጣኔ ወይም ሀሳብ ተቀባይነት ካለው ስልጣኔ ያለዛ ስልጣኔ ሊመጣ አይችልም እንግዲህ በዚህ ውስጥ የምናያቸው ነገሮች ቲክ ዋና ዋና በአክሲዮሎጂ ላይ የምናያቸው ነገሮች አሉ እንደ እሴት የምንቀበላቸው አክሲዮሎጂ ስለ እሴቶች ሲያጠና ሶስት ዘርፎችን ማለትም ኢቲክስን አሲቲክስ ወይም ውበትን ማህበራዊ ፖለቲካ ወይም ፍልስፍናን ያጠናል ማለት ነው አክሲዮሎጂክ የሚያጠነው ሶስት ዘርፎች ነው እነርሱም ኢቲክስ አሲቲክ ሶሻል የሚሉትን ነገሮች ነው ኢቲክስ ወይም ስነ ምግባር የምንለውን ነገር እናያቸው እያንዳንዱ ነው ኢቲክስ ወይም ስነ ምግባር የምንለው ፊሎሶፊካል ስተዲ ኦፍ ፕሪንሲፕሊቱ ጀጅ ሁማን አክሽን አስ ጉድ ባድ ሮንግ ነው ይሄ ኢቲክስ የምንለው ፍልስፍና የስነ ምግባር መር ስነ ምግባር ሴቶች እና ደንቦች የሚያጠና ሲሆን የሰዎችን ባህሪ ተግባር ወይም ነገር ማለትም ጥሩ ነው መጥፎ ነው ትክክል ነው ስህተት ነው ብሎ ለመወሰን ወይም እንደመመ እኛ የምንጠቀመው ኢቴክስ እንለዋለን በኤቲክስ ላይ ደግሞ በሲቪክስ ትምህርታችሁ ላይ እንቀጣይ ትማሩታላችሁ ቴዎሎጂካል ኢቲክስ ዲንቶሎጂካል ቲክስ ቨርጂ ቲክስ ብለን እንትማሩታላችሁ እናንተም ፍረሽማን ሰከንድ ሲሚስተር ላይ አንዳንድ ዩኒቨርሲቲ ላይ ፈርስ ሲሚስተር ትማሩታላችሁ ኢቲክስ ላይ ሜታኢቲክስ እና አፕላይድ ቲክስ እንግዲህ ኖርማቲቭ ቲክስ ሜታኢቲክስ አፕላይድ ቲክስ የሚባሉ ሲኖሩ ይሄ እንደ አንድ ቻፕተር ተይዞ የሚታይ ሲሆን በጠላይ ሲቪክስ ትምህርት ምርቶች በጣም ከባዱ ነው ኖርማቲቭ ቲክስ ቴዎሎጂካል ቲክስ ዲንቶሎጂካል እና ቨርጂ ቲክስ የሚባሉት ነገሮች እናያቸዋለን አሺቲክስ ላይ ደግሞ ውበት ነው እነዚህ ነገሮች ግን እዚህ ጋር ማወቅ ያለባቸው ነገር ምንድነው ኢቲክስ የሰዎችን ባህሪ ትክክል ነው ወይም ጥሩ ነው መጥፎ ነው ስህተት ነው ብሎ ለመወሰን እንደመመዘኛ እንደሚያገለግል ነግራቸዋል ነገር ግን እናንተ የምትጠቀሙበት ስልክ አሁን ለምሳሌ ቫሊዩ ምንድን ነው ምክንያቱም ዋጋ ስለሚያወጣ ታዲያ ስልካቸሁ ቫሊዩ ከኢቲክስ እና ከቫሊዩ ስለሚያጠና ይሄ ኢቲክስ ስለስልካቸው ያጠናል ማለት ነው አይደለም አያጠናም ምክንያቱም ኢቲክስ የሚያጠናው ተግባራዊ ስለሆኑ ኢቲካል ቫሊዎች ነው የሚያጠነው በጭሩ ማለት ነው እዚጋ መያዝ ያለባችሁ የሰው ልጅ ሞራል የተመልክዞ የሰው ልጅ ህሊና ላይ ተመርክዞ እነዚህን ድርጊቶች ጥሩ ናቸው መጥፎ ሆናቸው ናቸው ብሎ የሚወስ ነው ማለት ነው ለምሳሌ በኢትዮጵያ ውስጥ ህዝቦች ዘንድ ትልቅ ሰዎችን ሽማግሌዎችን ማክበር ተግባራዊ እሴት ነው አፕላይድ የሆነ ቲክስ ነው ስለዚህ ሽማግሌዎችን ማክበር ደግሞ ስነ ምግባራዊ ጥሩ መሆኑ መጥፎ ነው እንድንለይ ያደርገናል ለምሳሌ ትልልቅ ሰዎችን የሚያከብር ባለጌ ይባላል አይባልም ትልልቅ ሰዎችን የሚያከብር እንደውም ደግሞ ጨዋ ይባላል ማለት የማያከብር ባለጌ ሲባል የሚያከብር ጨዋ ይባላል ይሄ ደግሞ ባጭሩ ስነ ምግባራዊ ሴቶች ሲያጠና የሚያነሳቸው ጥያቄዎች ላይ የተለያዩ ኖርማቲቭ ቲክስ እና ፕሬዲቲክስ መሆኑን መረዳ መቻል አለባችሁ እዚህ ጋር ቀለቅ አድርጌ መግባት አልፈልግም ብዙም ፈተና ላይ አይመጣም እንግዲህ ኖርማቲቭ ማለት መደበኛ ኢቲክስ ነው ኖርማቲቭ የምንለው ነገር ምንድን ነው የሚያጠነው ማለት ማወቅ ስላለባቸው ነው መነግራቸው ኖርማቲቭ ማለት የሰው ልጆችን ተግባራዊ ድርጊቶችን ውሳኔዎችን ሞራሌዎችን ሴቶችን ለመገብገም ለመዳኘት የሞራል ህጎችን መርቦችን ደረጃዎችን ግቦችን በተለያዩ ለማጥናትና ለመወሰን የሚያገለግል ነው ኖርማቲቭ የትኞቹ ትክክልናቸው ናቸው አደል የሚሉትን ያጠናል ዲንቶሎጂካል የመሳሰሉት እነዚህን ሰፋ አርጋችው ፍሬሽማን ሰከንድ ሴሚስተር ላይ ሲቪክስ መጽሐፍ ላይ በደንብ ለማየት ሞክሩ እኔ ለጊዜው ዘላቸዋሉ በቂ ናቸው ብዬ ስለማስብ ነው ማለት ነው ሰፋ ያለ ነው ምናልባት ስለ ኖርማቲቪቲክስ ሜታቲክስ አፕላይቲክስ ማወቅ የምትፈልጉ ተማሪዎች ካላችሁ ማወቅ እንፈልጋለን ብላችሁ ኮሜንት ላይ ያስቀምጡልኝ እኔ ኮሜንት ላይ በተብራራ መልኩ አስረዳቸዋለሁ ማለት ነው እንግዲህ አሽቲክስ ወይም ውበት የምንለው ነገር ምንድን ነው የሚለውን ነገር እናያለን አሽቲክስ ወይም ውበት ማለት ዘቴሪፍ ቢቲ ነው ስለ ውበት የሚያጠና ነው ውበት ለእናንተ ምንድን ነው ፓርቲኩላር ቫሊዩ አርቲስት ሆ ኤክስፔሪንስ ነው ዴሊዝ የሚያደርገ የሚያጠናው ስለ ውበት ስለ ኢንጆይመንት ሴንሰሪ ኢሞሽን ማለት እሚያን ስለሚሰሙ ነገሮች ስለነዚህ ነገሮች ነው የሚያጠናው ዋቲስ አርት አርት ጥበብ ለእናንተ ምንድን ነው ዋቲስ ቢቲ ቢቲ ነው ለእናንተ ውበት ምንድን የሚለውን ነገር ያጠናል ከኪነ ጥበብ ስራዎች ነው ወይም በስነ ምግባር ላይ የተመሰረተ መስፈርት ሊሆን ይችላል ውስጣዊ ውበት የምንለው ስለ ነገር ነገር ጥበባዊ ፈጠራ ምንድን ነው ዘለሽን ቢትዊን አርትና ቢቲ አርትና ውበትና ጥበብና ውበት ምን ያገናኛቸዋል ኳቲ ዘ ኮኔክሽን አርት ቢቲ ቱሩዝ ውበት መልክ ምናምን የመሳሰሉትን ነገሮች ቁንጅና ከእውነት ጋር ምን አይነት ግንኙነት አላቸውም የሚለውን ነገር ያህል እንግዲህ ሶሻል ፖለቲካል ፊሎሶፊ የምንለው አለ የመጨረሻዎችን ለማየት እንሞክራለን ሶሻል ፖለቲካል ፊሎሶፊ ማለት አባውት የሚያደርገው ቫሉ ጀጅመንት ኦፕሬቲንግ ሲቪል ስታዲስ ነው ማለት ማህበራዊ ፖለቲካዊ እና ፍልስፍናን በሲቪል ማህበረሰብ ውስጥ ስለሚኖሩ ሴት ፍርዶች በማህበራዊ በፖለቲካዊ ጥነቶች ያካሄዳል ምን አይነት የመንግስት አይነት ነው የተሻለው ለህብረተሰቡ የትኛው ኢኮኖሚያዊ ስርዓት የተሻለ ነው ፍትህ ወይስ ወይንም ኢኮኖሚ ምን ማለት ነው ድርጊት ፍትህ ፍትሐዊ ወይም የፍትሐዊ የሚደረገው ለምንድን ነው ማህበረሰብ ምንድን ነው ህብረተሰብ አለው ከሆነስ እንዴት ነው መኖር ይመጣል የሚሉትን ነገሮች ስ ኢንስቲስ ዳሶሻሊቲ ግዚስት ማህበረሰብ አለ የለም አሁ ከአር ዊል ሲቪል ኤንድ ሙቭመንት ካም ፍሮም ኤግዚስት ነው ማለት ሶሻል ገቨርንመንት መንግስት ከየት መጣ አር ዊ ኦብሊጌቲ ቱ ስቴት ማለት እኛ እነዚህ የመንግስት ዓላማ ምንድን ነው ወዘተ እነዚህን የመሳሰሉትን ነገሮች ያጠናል ፐርፐዝ ኦፍ ገቨርንመንት መንግስት መኖሩ ጥቅሙ ምንድን ነው የሚሉትን ነገሮች ያጠናል እንግዲህ ኢምፖርታንስ ኦፍ የምንለውን ነገር ስናይ ደግሞ ኢምፖርታንስ ኦፍ ለርኒንግ ፊሎሶፊ ነገር ስናይ ፊሎሶፊ ወይም ፍልስፍና መማራችን ምን አይነት ጥቅም ያስገኘናል የሚለውን ነገር እናነሳለን ማለት ነው እንግዲህ ፊሎሶፊ ማለት ቅድም እዬ እንደነገርኳቸው ከመጨረሰ በፊት በደንብ ልንገራቸው እዚህ ጥቅሞቹ ምንድን ነው ኢንተሌክል ቢሄቪር ኢንዲፔንደንስ ማለት በአስተሳሰባችን ምጡቅ እንድንሆን በባህሪያችን ጥገኛ እንዳንሆን ሪፍሌቲቭ ሰልፍ እኛ ሀሳባችንን መግለጽ የምንችል እንድንሆን አዌርነስ እንድንሆን ፍሌክሲብል እንድንሆን ሀሳባችን በአንድ ቦታ ዘፈቀደ የሚሄድ ሳይሆን ፍሌክሲብል እንዲሆን ቶለራንስ እንደሆን ከሰዎች ጋር መቻቻል ኦፕን የሰዎችን ሀሳብ በቀላሉ መረዳት የምንችል ክፍት እንዲኖርን ን ክሪቲካል ን ሲስተም እንድንሆን ኦፍ ሊቪንግ ሊቪንግ አናኗራችን ሁሉ ፍልስፍና ማለት ፊሎስና ሎ ቅድም እንደነገርኳቸው መጀመሪያ ላይ ምንድን ነው ፍልስፍና ከግሪክ ቃል የመጣ ነው አብዛኛው ቃሎች ከግሪክ ቃል እንደመምጣታቸው መምጣታቸውም ፍልስፍና እንደዚህ ነው ፊሎ ማለት ላብሶፊያ ማለት ዊዝደም ነው ፊሎሶፊ ማለት ቃል በቃል ትርጉሙ ላቦፍ ዩዝደም በወይም በአማርኛ ጥበብን መሻት ወይም መፈለግ ነው ብለናል ማለት ነው እንግዲህ ጥበብን መሻት የራሱ የሆነ ጥቅም እንዳለው እነዚህን ጥቅሞች ፍሌክሲቢሊቲ ቶሎራንስ ኦፕርማይንድነስ ኢንቴሌክል ብሄቪር ፍሌክሲቭ ሰልፋዊርነስ የመሳሰሉት እንደ ጠቅሜታዎች እናያቸዋለን ማለት ነው እንግዲህ በቀጣይ ቻፕተር ላይ ፍልስፍና የተለያዩ ነገሮች አሉት ተያይዞ ቤዚክ ኮንሴፕት ሎጂክ የምንለውን ነገር ለማየት እንሞክራለን ቀጣይ ቻፕተር ላይ ይህንን ሊንክ ነክታችሁ ከታች ዲስክሪፕሽን ያስቀመቅላችሁ ሊንክ ወይንም ይህንን ዲስክሪን ያለውን ቪዲዮ በማየት ማግኘት ትችላላችሁ ማለት ነው በቀጣይ እንግዲህ አድርገን ለማየት እንሞክራለን በጣም ሳላበዛው ምናልባት የተጠቀምኳቸውን ኖቶች ኮሜንት ላይ ላስቀምጥላችሁ ይችላለሁ እናንተም ኮሜንት ላይ በመግባት ማየት ማንበብ ትችላላችሁ እንግዲህ በቀጣይ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላቸው።